ተመልካቾቼ እንዴት ናችሁ? ይሄ የኢኮኖሚክስ ቱቶሪያል ቻናል ነው። እንደምታውቁት ኢኮኖሚክስ ለ11ኛ ክፍል እና 12ኛ ክፍል ሶሻል ተማሪዎች እንዲሁም ደግሞ ፈርስት ይር ስቱደንትስ ኮመን ኮርስ ስለሆነ ይህንን ቻናል ሰብስክራይብ አድርጋችሁ የተለያየ ኢኮኖሚክስ ሀሳቦችን መውሰድ ትችላላችሁ። ዛሬ ይዤላችሁ የቀረብኩት ቼንጂን ኳንቲቲ ዲማንድ ኦር ሙቭመንት አሎንግ ኤ ዲማንድ ከርቭ ቨርሰስ ቼንጂን ዲማንድ ኦር ሺፍቲንግ ዲማንድ ከርቭ የሚለውን ሀሳብ ነው የምናየው። ስለዚህ ይህን ቻናል ሰብስክራይብ ማድረጋችሁን አትርሱ ማለት ነው። እስኪ መጀመሪያ ቼንጂን ኳንቲቲ ዲማንድ እና ቼንጂን ዲማንድ የሚለው ወይንም ሙቭመንት አሎንግ ዲማንድ ከርቭ ቨርሰስ ሺፍቲንግ ዲማንድ ከርቭ የሚለውን ከማየታችን በፊት ዋት ኢዝ ዘ ዲፍረንስ ቢትዊን ዲማንድ ኤንድ ኳንቲቲ ዲማንድ የሚለውን እናያለን። እንደምናውቀው በአብዛኞቻችሁ የምትረዱት ዲማንድ እና ኳንቲቲ ዲማንድ ተመሳሳይ ሀሳቦች እንደሆኑ ነው። ዛሬ ግን የተለያዩ ሁለት ኮንሰፕቶች እንደሆኑ እናያለን ማለት ነው። እስኪ እንጀምር። ዲማንድ ስንል it refers to the relationship between the price of the commodity and its quantity demand. Generally ዲማንድ ስንል በፕራይስ እና በኳንቲቲ ዲማንድ መካከል ያለው ጀነራሊ በፕራይስ እና በኳንቲቲ ዲማንድ መካከል ያለው ሪሌሽንሺፕ ምን ብለን እንጠራዋለን? ዲማንድ ብለን ስንጠራው፣ ኳንቲቲ ዲማንድ ደግሞ የምንለው ኳንቲቲ ዲማንድ it refers to a specific quantity which a consumers or buyers are willing to buy at specific price። እዚህ ጋር እንደምትመለከቱት ስፔሲፊክ ኳንቲቲ ሰውየው መግዛት የሚፈልገው ወይንም ኮንሱመሩ መግዛት የሚፈልገው የተወሰነ ኳንቲቲ በስፔሲፊክ ፕራይስ። ለምሳሌ ሰውየው እዚህ ጋር 4 ኪሎ ግራም ኳንቲቲ ወይንም ደግሞ 4 ኪሎ ግራም ኦሬንጅን በ10 ብር መግዛት የሚፈልግ ከሆነ እያየን ያለነው ስፔሲፊክ የሆነ ኪሎ ግራም ነው፣ ወይንም ደግሞ ስፔሲፊክ የሆነ ኳንቲቲ በስፔሲፊክ የሆነ ፕራይስ ሲሆን ኳንቲቲ ዲማንድ ብለን እንጠራዋለን። ጀነራሊ ግን ስናወራ በፕራይስ እና በኳንቲቲ መካከል ሪሌሽንሺፕ አለ ካልን ምን ነው የሚያሳየን? ዲማንድን ያሳየናል ማለት ነው። አሁን ይህንን ሀሳብ በመያዝ having this in mind, let's go to change in quantity demand or movement along a demand curve. When we say movement along a demand curve, ሙቭመንት አሎንግ ዲማንድ ከርቭ የምንለው በምን ምክንያት ነው ሙቭመንት የሚፈጠረው የሚለው በምናይበት ጊዜ the cause of movement along a demand curve is by a change in the price of the good only. price of good ብቻ በሚቀየርበት which means other things remain constant ceteris paribus ብለን የምናየው ሌሎች ፋክተሮች ዲማንድን ኳንቲቲ ዲማንድን አፌክት ሊያደርጉብን የሚችሉ ሌሎች ፋክተሮች ኮንስታንት ሆነው ወይንም ሳይቀያየሩ ነገር ግን የእቃው ዋጋ ብቻ ሲቀያየር ምን ይፈጠራል ማለት ነው? እዚህ ጋር እንደምትመለከቱት ሙቭመንት ይፈጠራል በዲማንድ ከርቭ ኦር ምን ብለን እንጠራዋለን? በሌላ አባባል ቼንጂን ኳንቲቲ ዲማንድ ብለን እንጠራዋለን ማለት ነው። ሶ ኳንቲቲ ዲማንድ የሚፈጠረው ወይንም ደግሞ የሚቀያየረው በምን ምክንያት ነው? በፕራይስ መቀያየር ነው ማለት ነው። በሌላ አባባል ሙቭመንት አሎንግ የዲማንድ ከርቭን ቼንጂን ኳንቲቲ ዲማንድ ብለን እንጠራዋለን። እንዳትረሱ ይህን ማለት ነው። ሙቭመንት የምንለው ኢትስ ኦልዌይስ አሎንግ ዘ ሴም ዲማንድ ከርቭ አሳያቸዋለሁ። በአንዱ ዲማንድ ላይ በዘሴም በሆነ በማይቀያየር ወይም ሌላ ዲማንድ ከርቭ ሳያስፈልገን አንዱ ዲማንድ ከርቭ ላይ ሙቭመንት ይፈጠራል ማለት ነው። ሶ ሙቭመንት አሎንግ ዲማንድ ከርቭ always along the same demand curve, which means no new demand curve is drawn. ሌላ ዲማንድ ከርቭ መሳል አይጠበቅብንም። በአንዱ ዲማንድ ከርቭ ላይ አይዘር ኤክስፓንድ ሲያደርግ ወይንም ደግሞ ኮንትራክት ሲያደርግ እናየዋለን ማለት ነው። movement along a demand curve there are two types of movement along a demand curve. There is the expansion or extension demand curve and contraction demand curve እንለዋለን። በአንዱ ዲማንድ ከርቭ ላይ ሁለት አይነት ሙቭመንት ነው የምናየው። የመጀመሪያው ሙቭመንት ኤክስፓንሽን ኦር ኤክስቴንሽን ዲማንድ ከርቭ ስንለው ይሄ እንዴት ነው? ምን ማለት ነው? it refers to rise in the demand due to fall in the price of that good.
ኤክስቴንሽን ኦር ኤክስፓንሽን ዲማንድ የሚፈጠረው የእቃው ፕራይስ በመቀያየሩ ምክንያት ወይንም ደግሞ የእቃው ፕራይስ በመቀነሱ ምክንያት ኳንቲቲ ዲማንድ ወይንም ደግሞ የሰውየው ፍላጎት መጨመርን የሚያሳይ ሲሆን ኤክስቴንሽን የምንለው ወይንም ኤክስፓንሽን ዲማንድ የምንለው ኮንትራክሽን ዲማንድ ደግሞ ኢት ሪፈርስ ቱ ኤ ፎል ኢን ኳንቲቲ ዲማንድ ዲማንዱ ሲቀንስ ነው። ዲማንድ የሚቀንሰው ደግሞ በምን ምክንያት ነው? ፕራይስ በመጨመሩ ምክንያት ኳንቲቲ ዲማንድ ሲቀንስ ኮንትራክሽን ዲማንድ ብለን እንጠራዋለን። ስለዚህ እነዚህ ሙቭመንት አለው እንግዲህ ዲማንድ ከርቭ ታይፕ ብለን እንጠራቸዋለን ማለት ነው። ናው ሌት ሚ ሾው ዩ the graph of extension demand and contraction demand. As you have seen here, the first graph it shows that there is an extension. የመጀመሪያው ግራፍ የሚያመለክተን ኤክስቴንሽን ዲማንድ የምንለው ነው። ኤክስቴንሽን ዲማንድ የሚፈጠርበት ምክንያት ደግሞ እንደምታዩት እዚህ ጋር ኤክስቴንሽን ዲማንድ ፕራይሱ ወደ ታች ሲመጣ ወደ ዜሮ እየቀረበ ነው የሚመጣው። ስለዚህ እየቀነሰ መሆኑ ነው የምናየው። ፕራይስ ሲቀንስ ኳንቲቲ ዲማንድ ደግሞ እየጨመረ ይመጣል። ይሄ አንድ ዲማንድ ከርቭ ነው። ስለዚህ ምን ብለን እንጠራዋለን? ኤክስቴንሽን ዲማንድ። ኤክስቴንሽን ዲማንድ የሚፈጠረው ፕራይስ በመቀነሱ ምክንያት ኳንቲቲ ዲማንድ ሲጨምር ሲሆን ሁለተኛው ላይ ደግሞ የምትመለከቱት ኮንትራክሽን ዲማንድ። አሁንም እዚህ ዲማንድ ላይ ኮንትራክሽን ዲማንዱ ምንድነው? በምን ምክንያት ነው የሚከሰተው? ፕራይስ እየጨመረ በመምጣቱ ምክንያት ኳንቲቲ ዲማንድ እየቀነሰ ሲመጣ ወይንም ደግሞ የኳንቲቲ ዲማንድ መቀነስ ምን ብለን እንጠራዋለን? ኮንትራክሽን ዲማንድ። እነዚህ ሁለቱ ኮንትራክሽን እና ኤክስፓንሽን ዲማንድ የምንለው ወይም ኤክስቴንሽን ዲማንድ የሚባሉት ሙቭመንት አሎንግ ዲማንድ ከርቭ ብለን እንጠራቸዋለን ማለት ነው። ስለዚህ እንዳትረሱ ሙቭመንት አሎንግ ዲማንድ ከርቭ ኦር ቼንጂንግ ኳንቲቲ ዲማንድ አፕን የሚያደርገው ወይንም ደግሞ ለዚህ ኮዙ ምንድነው? የእቃው ፕራይስ አይዘር ኢንክሪዝ ኦር ዲክሪዝ ማድረጉ ነው ማለት ነው። ናው ሌትስ ጎ ቱ ዘ ሰከንድ ታይፕስ ኦር ሺፍት ኢን ዲማንድ ኦር ቼንጅ ኢን ዲማንድ። ሺፍት ኢን ዲማንድ ኦር ቼንጅ ኢን ዲማንድ የሚለውን ደግሞ ስናይ ሺፍት ኢን ዲማንድ ኢት ኢዝ ኮዝድ ባይ ቼንጅ ኢን ፋክተርስ አዘር ዛን ፕራይስ ኦፍ ዘ ጉድ። ከፕራይስ ውጭ ያሉ ፋክተሮች ዊች ሚንስ ላይክ ኢንካም ኦፍ ዘ ኮንሱመር ሊሆን ይችላል፣ ፕራይስ ኦፍ ሪሌትድ ጉድ ሊሆን ይችላል፣ ቴስት ኤንድ ፕሪፈረንስ ሊሆን ይችላል። ከፕራይስ ውጭ ያሉ ሌሎች ፋክተሮች ሲቀያየሩ አይዘር ኢንክሪዝ ኦር ዲክሪዝ በሚያደርጉበት ጊዜ ምን ይፈጠራል ማለት ነው? ቼንጂን ዲማንድ ኦር ሺፍቲን ዲማንድ ከርቭ ብለን እንጠራዋለን ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት ዜር አር ፋክተርስ ዚስ አር ፋክተርስ other than prices like consumers income, price of related good, consumers taste and preference. እነዚህ ፋክተሮች ከፕራይስ ውጭ ያሉ ፋክተሮች ናቸው ኳንቲቲ ዲማንድን አፌክት ሊያደርጉ የሚችሉ። ስለዚህ በእነዚህ ምክንያት ምን ሊፈጠር ይችላል ማለት ነው? ሺፍት ኢን ዲማንድ ከርቭ ሊፈጠር ይችላል ማለት ነው። ሶ a change in any of these factor causes a shift in demand curve። ከነዚህ ውስጥ አንዱ መቀየር ምን ሊፈጠር ይችላል ማለት ነው? ሺፍት ኢን ዲማንድ ከርቭ ሊፈጠር ይችላል። ሺፍት ኢን ዲማንድ ከርቭ የምንለው በሌላ አባባል ምን ብለን እንጠራዋለን? ኢትስ ኮልድ ቼንጅ ኢን ዲማንድ ከርቭ ብለን እንጠራዋለን ማለት ነው። ሺፍት ኢን ዲማንድ ከርቭ ሚንስ it needs a new demand curve is drawn ማለት ነው። ኒው ዲማንድ ከርቭ መሳል ይጠበቅብናል። ሁለት ዲማንድ ከርቮችን መሳል ይጠበቅብናል። ቅድም ያሳየኋችሁ በአንድ ዲማንድ ከርቭ ላይ ኤክስቴንሽን እና ኮንትራክሽንን ስንመለከት ነበረ። እንደገና እዚህ ጋር ስንመጣ ደግሞ ዲማንድ ሺፍት ኢን ዲማንድ ከርቭ ላይ ሌላ አዲስ ዲማንድ ከርቭ መሳል ይጠበቅብናል ማለት ነው። ሺፍት ኢን ዲማንድ ከርቭ ኦር ቼንጅ ኢን ዲማንድ ከርቭ ካን ቢ ቱ ታይፕ ይላል። ልክ እዛ ጋር ሙቭመንት አለው ዲማንድ ከርቭ ብለን እንዳየነው እዚህ ጋርም ሁለት አይነት የሺፍት ኢን ዲማንድ ከርቭ አለ። ኢንክሪዝ ኢን ዲማንድ ኤንድ ዲክሪዝ ኢን ዲማንድ ከርቭ ብለን እንጠራዋለን። when we say increase in demand it refers to more demand at a given price or some demand at a higher price. this is due to ይሄ ደግሞ በምንድን ነው የሚፈጠረው? በእነዚህ ምክንያቶች ነው። ለምሳሌ ኢንክሪዝ ኢን ዘ ኢንካም ኦፍ ዘ ኮንሱመር ኢንክሪዝ ሞር ዲማንድ የሚፈልገው ወይንም ደግሞ ሞር ዲማንድ
የሚያስፈልግበት ኮዙ ምንድነው? አንደኛው ኢንካም ሲጨምር ነው። ሁለተኛው ኢንክሪዝ ኢን ዘ ፕራይስ ኦፍ ሰብስቲቲዩት ጉድ፣ ሌላ ሰብስቲቲዩት ጉድ ሪፕሌስ የምናደርጋቸው ኮሞዲቲዎች ጉድ ሲበዙ ወይንም ሲጨምሩ፣ ወይንም ደግሞ ፎል ኢን ዘ ፕራይስ ኦፍ ኮምፕሊመንተሪ ጉድ። ኮምፕሊመንተሪ ጉድ እንደምታውቁት ተያያዥ የሆነ ጉድ ነው። የአንዱ ፕራይስ መቀነሱ ለሌላኛው ኮሞዲቲ ያለን ፍላጎት ይጨምራል ማለት ነው። ሌላኛው ኮንሱመርስ ቴስት ቢካምስ ስትሮንግ ኢን ፌቨር ኦፍ ዳት ጉድ ማለት ነው። ለምንፈልገው ጉድ ከፍተኛ የሆነ ምን ሲኖረን ምርጫ ወይንም ደግሞ ፍላጎት ሲኖረን ይሄ ዲማንዳችንን ሞር እንዲጨምር ያደርገዋል ማለት ነው። ዲክሪዝ ኢን ዲማንድ ኢት ሪፈርስ ቱ ለስ ዲማንድ። አሁን ዲክሪዝ ኢን ዲማንድ ላይ ለስ ዲማንድ ይሆናል ወይንም ደግሞ ዝቅተኛ ዲማንድ ይሆናል ማለት ነው። የዚህ ደግሞ ምክንያቶች ከላይ ያየናቸው ተቃራኒው ማለት ነው። ለምሳሌ ፎል ኢን ዘ ኢንካም ኦፍ ዘ ኮንሱመር፣ የኮንሱመር ወይንም ደግሞ የተጠቃሚው ኢንካም ሲቀንስ ምን ይፈጠራል ማለት ነው? ዲክሪዝ ዲማንድ ይፈጠራል ማለት ነው። ሌላ ደግሞ በምንመለከትበት ጊዜ ፎል ኢን ዘ ፕራይስ ኦፍ ሰብስቲቲዩት ጉድ፣ የሰብስቲቲዩት ጉድ ዋጋው ሲቀንስ እንዲሁ ዲማንድ ሊቀንስ ይችላል ማለት ነው። ራይዝ ኢን ዘ ፕራይስ ኦፍ ኮምፕሊመንተሪ ጉድ፣ የኮምፕሊመንተሪ እቃዎች ዋጋ ሲጨምር አሁንም ዲማንዳችን ይቀንሳል ማለት ነው። ሌላው ምንድነው? ዲክሪዝ ኮንሱመርስ ቴስት ቢካምስ አንፌቨራብል ቱዋርድስ ዘ ጉድ ማለት ነው። ኮንሱመሮቹ ያላቸው ምርጫ ለዛ እቃ የወረደ ወይንም የማይፈልጉት ከሆነ ያ ምን እንዲፈጠር ያደርጋል? ሺፍት ኢን ዲማንድ ከርቭ እንዲፈጠር ያደርጋል። እንደምታውቁት ሁለት አይነት ሺፍት ኢን ዲማንድ ከርቭ አለ እና ደግሞ አዲስ ዲማንድ ከርቭን እንድንስል ይጠይቃል ወይንም ደግሞ ኢት ሪኳየርስ ኒው ዲማንድ ከርቭ ብለናል። እንደምትመለከቱት እዚህ ጋር ፕራይስ ኮንስታንት ነው፣ ፕራይስ አልተቀያየረም። ለምሳሌ ኢንካም ኦፍ ዘ ኮንሱመር ጨምሯል ስንል ፕራይስ ኮንስታንት ሆኖ የሰውየው ኢንካም ግን ከጨመረ ኳንቲቲ ዲማንዳችን የመጀመሪያው እዚህ ጋር እንደምትመለከቱት ዲ ነው። ዲ የምትለዋ ላይ ነበር የመጀመሪያ ኳንቲቲ ዲማንዳችን። ፕራይስ እዚህ ነው፣ እዚህ ኪው ነው። የሰውየው ግን ኮንሱመሩ ኢንካሙ ሲጨምር ወይንም ደግሞ ገቢ መጠኑ ሲጨምር ፕራይስ ካልተቀያየረ ኳንቲቲ ዲማንድ ምን ይሆናል ማለት ነው? ይጨምራል። ከኪው ወደ ኪው ዋን ይጨምራል። ዘን እዚች ጋር አዲስ ዲማንድ ከርቭ ይሳላል። ያ ማለት ምን ማለት ነው? የዚህ ፕራይስ እና የዚህኛው ኳንቲቲ የሚገናኙበት ፖይንት ሌላ ዲማንድ ከርቭ ይስልልናል ወይንም ደግሞ ይጠይቃል ማለት ነው። ሶ አዲስ ዲማንድ ከርቭ ተስሏል፣ ዲ1 የሚባለው። ስለዚህ እዚህ ጋር የምትመለከቱት ኢንክሪዝ ኢን ዲማንድ ሺፍት ሲያደርግ ወደ ራይት ዋርድ ሺፍት አደረገ ማለት ኢንክሪዝ አድርጓል ማለት ነው። ሁለተኛው ላይ በምንመጣበት ጊዜ የመጀመሪያው ዲማንድ ከርቭ ፕራይሱ እዚች ጋር እንዳለ የመጀመሪያው ዲማንድ ከርቫችን ይሄ ነው። እዚህ ጋር ፒ እና ኪው ላይ ነበረ። ሶ የሰውየው ኢንካም በመቀነሱ ምክንያት ኳንቲቲ ዲማንዱ ከኪው ወደ ኪው ዋን ሺፍት ያደርጋል። ወደዚህ ወደ ግራስ ሺፍት በሚያደርግበት ጊዜ ምን ሆኗል ማለት ነው? ኳንቲቲ ቀንሷል ማለት ነው። ሶ ምን ብለን እንጠራዋለን? ዲክሪዝ ኢን ዲማንድ ከርቭ ብለን እንጠራዋለን። አዲስ ዲማንድ ከርቭ ይስለዋል ወይንም ደግሞ ፒ እና ኪዋንን የሚያገናኘው ፖይንት አዲስ ዲ1 የሚባል ዲማንድ ከርቭ እንዲኖር ያደርገናል ማለት ነው። ስለዚህ ይሄ ወደ ምን ሺፍት አደረገ ማለት ነው? ወደ ሌፍት ዋርድ ሺፍት አደረገ ማለት ነው። ይሄ በምን ምክንያት የተፈጠረ ነው? ኢንካም ወይንም ሌሎች ፋክተሮች በሚቀንሱበት ጊዜ ሺፍቲን ዲማንድ ከርቭ ዲክሪዝ ይሆናል። ከፕራይስ ውጭ ያሉ ፋክተሮች በሚጨምሩበት ጊዜ ዲማንዱ ምን ይሆናል ማለት ነው? ኢንክሪዚንግ ዲማንድ ከርቭ ይሆናል ማለት ነው። ስለዚህ ሺፍት እና ሙቭመንት አለው እንግዲህ ዲማንድ ከርቭ ይህን ይመስላል ልዩነታቸው ማለት ነው። ቴንኪዩ ስላዳመጣችሁኝ ወይም ደግሞ ስለተመለከታችሁ አመሰግናለሁ። ቻናሉን ሰብስክራይብ ማድረግ አትርሱ።